ሰላም እንዴት ናችሁ የኢታዬ ዩቲዩብ ቻናል ቤተሰቦች እንደምን አላችሁልኝ ለሁላችሁም በያላችሁበት ሰላምታዬ ይድረሳችሁ ዛሬም እንደተለመደው እናንተን የሚመጥን እጅግ ምርጥ የሆነ የቴክኖሎጂ መረጃ ይዤላችሁ ተመልሻለሁ በዛሬው ቪዲዮ ከርዕሱ ላይ እንደተመለከታችሁት ከስልካችን ላይ ሊኖሩ የሚገቡ እጅግ ጠቃሚ የሆኑ 5 አፕሊኬሽኖችን የማሳያችሁ ይሆናል እነዚህን 5 አፕሊኬሽኖችን ሁሉንም ተመልከቱትና ይጠቅመናል ብላችሁ ያሰባችሁትን ዳውንሎድ አድርጋችሁ ብትጠቀሙበት ተወዱታላችሁ ብዬ ተስፋ አደርጋለሁ ከዚህ በፊት የለቀኩትን ቪዲዮ ማለትም ዲቪ 2022ን እንዴት አድርጋችሁ መሙላት እንደምትችሉ እያንዳንዱን ስቴፕ ያሳየውበት ቪዲዮ አለ ያላያችሁት ካላችሁ ዲስክሪፕሽን ቦክስ ላይና ኮሜንት ላይ አስቀምጥላችኋለሁ እሱን ብትመለከቱትና ሁላችሁም እድላችሁን እንድትሞክሩት ስል እጋብዛችኋለሁ ለዚህ ዩቲዩብ ቻናል አዲስ ሆናችሁ ካላችሁ ደግሞ እንደዛሬው አይነት ወሳኝ የሆኑ የቴክኖሎጂ መረጃዎችን በየጊዜው ለማግኘት ሰብስክራይብ የምትሏን በተን አንድ መጫናችሁን አትርሱ ከዛም ከጎን የምትመጣውን የደውሏን ምልክት ነክታችሁ ኦል በማድረግ በየጊዜው የሚለቃቸው የቴክኖሎጂ መረጃዎች በፍጥነት ወደናንተ ይደርሳሉ ይህንን ቪዲዮ ደግሞ እንደተለመደው ላይክ አድርጋችሁ መጀመራችሁን አትርሱ በቀጥታ ወደ ዛሬው መረጃ ይልቅባ እሺ በዛሬው መረጃ እንደነገርኳችሁ 5 አፕሊኬሽኖችን የማሳያችሁ እነዚህ 5 አፕሊኬሽኖች ብዙውን ጊዜ ኮምፒውተር የሚሰራቸው ነገር ግን በስልካችን ልናገኛቸው የማንችላቸው ብዙ ነገሮች አሉ እነሱን ከቨር የሚያደርጉልን አፕሊኬሽኖችንም ይዤላችሁ መጥቻለሁ በአምስተኛ ደረጃ ላይ ያስቀመጥኩላችሁ አፕሊኬሽን ፍሎቲንግ አፕስ የተሰኘ አፕሊኬሽን ነው እንደምትመለከቱት ይህ አፕሊኬሽን ነው ፍሎቲንግ አፕስ የተሰኘ አፕሊኬሽን ነው ይህ አፕሊኬሽን ምን ያግዘናል ካላችሁኝ ኮምፒውተር ላይ ብዙ ጊዜ ስንጠቀም ሚኒማይዝ ያደረግን ብዙ ነገሮችን በአንድ ጊዜ መጠቀም እንችላለን ነገር ግን ስልካችን ላይ ይህንን ነገር ማግኘት አንችልም ይህንን አፕሊኬሽን ስንጭንበት ግን በአንድ ጊዜ 3 4 5 ብዙ አፕሊኬሽኖችን በአንድ ጊዜ መጠቀም እንችላለን ማለት ነው ለምሳሌ ላሳያችሁ ይህንን አፕሊኬሽን ስንጠቀም ከላይ የምትመጣ ነገር አለች እቺ ያጎላውላችሁ ማለት ነው እሷን አንዴ ትጫኑና የፈለጋችሁትን ነገር ትመርጣላችሁ ማለት ነው እሺ ለምሳሌ አሁን ላይ ፎቶ ማየት ብትፈልጉ ፎቶ የሚለውን ትጫናላችሁ እንደምትመለከቱት ፎቶ ማያ ይመጣላችኋል ማለት ነው ከዛም ደግሞ ሌላም ነገር ፌስቡክ መጠቀም ብትፈልጉ ደግሞ አሁንም ራስዋን ትጫኑና ፌስቡክ የሚትለዋን ትመርጡለታላችሁ ማለት ነው ሌላም ደግሞ መጨመር ከፈለጋችሁ ደግሞ እንደምታዩት እዚህ ጋር ዩቲዩብ ማየት ብትፈልጉ ዩቲዩብ የምትል ደግሞ አለች ወደታች ወርዳችሁ ዩቲዩብ የሚለውን መጫን ትችላላችሁ በጣም ብዙ ነገር ነው ያለው እናንተ የፈለጋችሁትን መምረጥ ትችላላችሁ ማለት ነው እንደምትመለከቱት በጎን በኩል ዩቲዩብ አምጥቶልኛል በዚህ ጎን ደግሞ ፌስቡክ መጠቀም እንችላለን ላይ ደግሞ ፎቶ ማየት እንችላለን እንደምትመለከቱት በኮምፒውተር ላይ ማድረግ የምንችላቸው ነገሮች አሉ እዚህ ላይ ግን ስልካችን ላይ ከዚህ ቀደም ማድረግ የማንችላቸው ነገሮች እንድናደርግ ይፈቅድልናል ማለት ነው ይህ ፍሎቲንግ አፕስ የተሰኘው አፕሊኬሽን ነው ብዙ ነገሮችን በአንድ ጊዜ ማከናወን ያስችለናል ማለት ነው አምስተኛው አፕሊኬሽን ይህ ፍሎቲንግ አፕስ የተሰኘው አፕሊኬሽን ነው በአራተኛ ደረጃ ላይ ያስቀመጥኩላችሁ አፕሊኬሽን ደግሞ ቫንስድ የተሰኘ አፕሊኬሽን ነው እንደምትመለከቱት ይሄ አፕሊኬሽን ነው ቫንስድ የተባለ አፕሊኬሽን ነው አፕሊኬሽኑ ምን ይጠቅመናል ካላችሁ ደግሞ አፕሊኬሽኑ ዩቲዩብን ለማየት ይጠቅመናል ዩቲዩብን ማየት ብቻ ሳይሆን ዩቲዩብ ቪዲዮዎችን ያያየን እኛ ደግሞ ሌላ ነገሮችን እንድንጠቀም ይረዳናል ማለት ነው ለምሳሌ ደስ ያላችሁን ዩቲዩብ ቪዲዮዎችን ያያያችሁ በጎን ደግሞ ኢሞ መጠቀም ትችላላችሁ ቴሌግራም መጠቀም ትችላላችሁ ወይም ደግሞ ሌላም ነገር መጠቀም ትችላላችሁ ማለት ነው በዚህ አፕሊኬሽን አማካኝነት እሺ አፕሊኬሽኑ ከከፈታችሁት በኋላ ሰርች ማድረጊያ ቦታዋን ውስጥ ትገቡና የፈለጋችሁትን ነገር ጽፋችሁ ሰርች ማድረግ ትችላላችሁ እኔ በራሴ ቻናል አሳያችሁ እይታዬ ብዬ ሰርች ላርክ እይታዬ ብዬ ይሄው እንደምትመለከቱት ሰርች እያደረኩ ነው ከዛም ሰርች ያደረጋችሁት ነገር እንደዚህ ሆኖ ይመጣላችኋል የፈለጋችሁትን ከዚህ ጋር ተመርጣላችሁ ማለት ነው ደስ ያላችሁን ቪዲዮ ተመርጣላችሁ ለምሳሌ እኔ አንድ ቪዲዮ ልምረጥ እሺ ይህንን ቪዲዮ ከመረጡ ሰሌክት ካደረጋችሁት በኋላ ሎድ እስከሚያደርግ ድረስ የተወሰነ ያህል ትታገሱታላችሁ ከዛም በኋላም እንደምትመለከቱት ሆኖ ይመጣላችኋል ማለት ነው እዚህ ጋር ከዛም በኋላም ያከበብኩላችሁ ቦታ ላይ ፖፕ አፕ የምትል አማራጭ አለች እሷን አማራጭ አንድ ጊዜ እንጫናታለን ማለት ነው በዚህ ጊዜ እንደምትመለከቱት በጥቁር ሆኖ መሃል ላይ መጥቶልናል ማለት ነው ከዚህ አፕሊኬሽን መውጣት እንችላለን እንደምታዩት ከአፕሊኬሽኑ ከወጣን በኋላ ደስ ያለን ነገር እንመርጣለን እንደምትመለከቱት ቪዲዮ ያጫወተ ነው እኛ ደግሞ ሌላ መጠቀም የምንፈልገው ነገር ካለ ደስ ያለን ውስጥ ገብተን መጠቀም እንችላለን ማለት ነው ለምሳሌ እዚህ ጋር አሁን ፌስቡክ እየተጠቀምኩ ላሳያችሁ ፌስቡክ መጠቀም ብንፈልግ ፌስቡክ አፕሊኬሽናችንን እንከፍታለን
ያው እንደምታዩት ፌስቡክ አካውንታችንን እንከፍታለን ማለት ነው እንደምታዩት አድርገን በጎን በኩል ፌስቡክ እንጠቀማለን በጎን በኩል ደግሞ ዩቲዩብ ቪዲዮ እያየን ዘና ማለት እንችላለን ማለት ነው በጣም ጠቃሚ የሆነ አፕሊኬሽን ነው ሁላችሁም እንደምትደሰቱበት ምንም ጥርጥር የለኝም በሶስተኛ ደረጃ ላይ ያስቀመጥኩላችሁ አፕሊኬሽን ደግሞ ኮንትሮል ሴንተር የተሰኘ አፕሊኬሽን ነው በዚህ አፕሊኬሽን ዙሪያ ሰፋ ያለ ቪዲዮ አዘጋጅቼላችሁ ነበር ያያችሁት ካላችሁ ታውቁታላችሁ ለማታውቁት ግን ኮንትሮል ሴንተር የተሰኘውን አፕሊኬሽን ተጠቀሙበት በዚህ አፕሊኬሽን አማካኝነት አይፎን ላይ ያሉ ፊቸሮችን ነገር ግን በአንድሮይድ ላይ የሌሉ ነገሮችን መጠቀም እንድንችል ያስችለናል ማለት ነው አፕሊኬሽኑን ከከፈታችሁት በኋላ እቺን እንደምትመለከቱት አረንጓዴዋን ኦን ታረጉለታላችሁ አረንጓዴ ከሆነች በኋላ ጨርሳችሁ ማለት ነው ሌላ ምንም ማጠቃቀም አያስፈልገውም ከዛም በኋላ ከታች እንደዚህ ከታች ወደ ላይ ሳብ ስታረጉት እንደምትመለከቱት ልክ እንደ አይፎን ሁሉ ይመጣላችኋል ማለት ነው ብራይትነሳችሁን እዚህ ጋር መጨመር ትችላላችሁ በሾርትከት በጣም ደስ የሚል ኢንተርፌስ አለው ድምጽ እዚህ ጋር መጨመር ትችላላችሁ ዋይፋያችሁን ኤሮፕሌን ሞድ ማድረግ ብትፈልጉ ብሉቱዝ ማብራት ብትፈልጉ ፍላሽ ላይት ማብራት ብትፈልጉ ኢቭን ካልኩሌተር መጠቀም ብትፈልጉ በሙሉ በአጭሩ እዚህ ጋር ያመጣላችኋል ማለት ነው ለአጠቃቀም ቀላል ነው ሲታይም በጣም ደስ የሚል አፕሊኬሽን ነው ይህንን አፕሊኬሽን ተጠቀሙበት በሁለተኛ ደረጃ ላይ ያስቀመጥኩላችሁ አፕሊኬሽን ደግሞ ADM የተሰኘ አፕሊኬሽን ነው አድቫንስድ ዳውንሎድ ማኔጀር እንደማለት ነው በጣም አሪፍ የሆነ ዳውንሎድ ማድረጊያ አፕሊኬሽን ነው የፈለጋችሁት ነገር በዚህ አፕሊኬሽን አማካኝነት ዳውንሎድ ማድረግ ትችላላችሁ ኮምፒውተር ላይ እንደምታውቁት IDM እንጠቀማለን ስልካችን ላይ ደግሞ ADM የተሰኘውን አፕሊኬሽን ብትጠቀሙ በጣም ፈጣን የሆነ ዳውንሎድ ማድረጊያና የተለያዩ ነገሮችን በአጭር ሰዓት ዳውንሎድ ለማድረግ ይረዳናል ማለት ነው ዳውንሎድ ለማድረግ እንደምትመለከቱት አፕሊኬሽኑ ከከፈታችሁት በኋላ ታች ላይ ያለችዋን አረንጓዴዋን የፕላስ አይከን ትጫናላችሁ ከዛም በኋላም ደስ ያላችሁ ሊንክ እዚህ ጋር ታስቀምጡለታላችሁ ማለት ነው ኮፒ አድርጋችሁ እዚህ ጋር መጣችሁ ፔስት ታረጋላችሁ ከዛም በኋላም ስታርት የሚለውን ስትጫኑት በቀጥታ ዳውንሎድ ማድረግ ይጀምራል ማለት ነው እኔ ይህንን አፕሊኬሽን በጣም ትልልቅ የሆኑ ፋይሎችን ማውረድ ስፈልግ እጠቀምበታለሁ እናንተም ብትጠቀሙበት በእርግጠኝነት ተወዱታላችሁ በዛሬው ቪዲዮ በአንደኛ ደረጃ ላይ ያስቀመጥኩላችሁ አፕሊኬሽን ደግሞ ዲስክ ዲገር ፕሮ የተሰኘውን አፕሊኬሽን ነው እንደምታውቁት ዲስክ ዲገር ፎቶን ሪከቨር ለማድረግ የምንጠቀምበት አፕሊኬሽን ነው አሁን የማሳያችሁ አፕሊኬሽን ደግሞ ፕሮ ቨርዥኑ እንደምታዩት በቀይ ነው ያለ ሌላው ፕሌይ ስቶር ላይ የምታገኙት አፕሊኬሽን በሰማያዊ ያለ አፕሊኬሽን ነው ነገር ግን እንደምትመለከቱት ይህ አፕሊኬሽን እኔ ጋር ያለው አፕሊኬሽን በቀይ የሆነ አፕሊኬሽን ነው ፕሮ የሆነ አፕሊኬሽን ስለሆነ ነው ይህንን እንዴት አድርጋችሁ በነፃ እንደምታገኙት እነግራችኋለሁ ቴሌግራም ቻናሌ ላይ ትገቡና እዛ ላይ ፖስት አደርግላችኋለሁ ይህንን ፕሮን ብትጠቀሙበት በጣም አሪፍ ነው ማለት ነው የዲስክ ዲገር ፕሮን ሙሉ አጠቃቀሙን ደግሞ ከዚህ በፊት ቪዲዮ ስላዘጋጀውበት ዲስክሪፕሽን ቦክስ ላይና ኮሜንት ላይ አስቀምጥላችኋለሁ እሱን ተጠቅማችሁ አጠቃቀሙን ማወቅ ትችላላችሁ ማለት ነው አፕሊኬሽኑ የሚሰራው ግን የጠፋባችሁን ፎቶ ከዚህ በፊት ሳታውቁት ሳስታችሁ ያጠፋችሁት ፎቶዎች ካሉ እነሱን ፎቶዎችን በቀላሉ ለመመለስ የሚረዳችሁ አፕሊኬሽን ነው እንደነገርኳችሁ ቴሌግራም ቻናሌ ላይ አስቀምጥላችኋለሁ እዛ ገብታችሁ ዳውንሎድ ማድረግ ትችላላችሁ ማለት ነው እሺ እንግዲህ ጓደኞቼ የዛሬው መረጃ ይህንን ይመስል ነበር እንደወደዳችሁ ተስፋ አደርጋለሁ ከወደዳችሁት ላይክ ማድረጋችሁን አትርሱ ለጓደኞቻችሁም ሼር አድርጉላቸው በቀጣይ ቪዲዮ እስከምንገናኝ ድረስ ባይ ባይ ቻው